አህዱ አምላክ አሚን የተወደዳችሁ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች የመጌታችን የቅድስት ድንግል ማርያም የቃል ኪዳን ልጆች የሁሉም ቅዱሳን ወዳጆች ሁላችሁ አባቶቻችን ካህናት ወንድሞቻችን ዳቆናት አባቶቻችን ምመናና እናቶቻችን ምመናት ወንድሞች ህጻናት በወደደን ባፈቀረን እንደ ቸርነቱ እየመገበን እንደ አምላክነቱ እየጠበቀን ዘመናትን በዘመናት እያፈራረቀ እስከዚህ ሰአትና እስከዚህ ቀን ባደረሰን በቸር ሰውን ወዳጅ ቅዱስ እግዚአብሔር አምላካችን ስም እንደምን አደራችሁ እንደምን ሰነበታችሁ እንደምን አላችሁ አሜን ቸርነቱ የማያልቅበት የባህሪ አምላክ ቅዱስ እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለም የተባረከና የተመሰገነ ይሁን እንግዲህ በአሁኑ ሰአት የምንማማረው እለቱ ብርሃን የተሰኘው የብርሃን ሳምንት የብርሃን ሰንበት ስለሆነ ስለ ብርሃን ነው እንግዲህ በቤተ ክርስቲያናችን እንደሚታወቀው ቤተ ክርስቲያናችን ትምህርቷንም ስትሰጥ ሆነ ጸሎቷን ስትጸልይ ወራትን ጊዜያትን በማየትና በመመልከት በጊዜው ጊዜ ሊደረስ ና ሊፈጸም የሚገባውን ቃል እግዚአብሔር ለጊዜው በማዘጋጀት በጊዜው ጊዜ ነው ና የምታቀርበው በአመቱ ውስጥ የበጋውን በበጋ የክረምቱን በክረምት የዘመነ ትንቢቱን በዘመነ ትንቢት የዘመነ ልደቱን በዘመነ ልደት የዘመነ ትንሣኤውን በዘመነ ትንሣኤ በየወቅቱና በየጊዜው ከመጽሐፍ ቅዱስ ምንጭነት በመነሳት ትምህርቷን ታስተምራለች ስርአቷን ታደርሳለች ማለት ነው በዚህም መሰረት እንግዲህ አባቶቻችን ክርስቲያን ሊቃውንት ከቅዱስ መጽሐፍ አግኝተው በሰሩት መሰረት ይህን ሰሞን ወይም ይህን ሳምንት የብርሃን ሳምንት ብለን እንጠረዋለን ማለት ነው እንግዲህ ብርሃን ከጌታችን ከምድሃይታችን የሱስ ክርስቶስ ከልደት በአል በፊት የሚገኝ ማለት ከልደት በፊት የምናከብራቸው ሳምንታት የስብከት የብርሃን የኖላዊ ቀኖች የሚባሉ ሶስት ሳምንታት ከልደት ቀድመው ይውላሉ እነዚህም ማለት ጌታችን መድኃኒታችን የሱስ ክርስቶስ ከመወለዱ በፊት ለመወለዱ በትንቢት ነቢያት ይነገር የነበረው ትንቢት ይሰበክ የነበረው ስብከት የሚነገርባቸው የአባቶቻችን የነቢያት ክርስቶስ እንድወርድና እንዲወለድ ይቆጥሩት የነበረው ሱባኤ ይናገሩት የነበረ ትንቢት ባቸው ክርስቶስ ወለድ በፍጹም ናፍቆት ይጠብቁት የነበረ ምኞታቸውና ናፍቆታቸው የሚነገርበት ቀን ማለት ነው ይህም ብርሃን እንግዲህ ከታሳስ 14 እስከ ታሳስ 20 ባሉት ቀናት በመውጣት በመውረድ እየተመላለሰ የሚውል ማለት ነው እንግዲህ ይህ ማለት ስብከት በታሳስ ሰባት መግቢያውን አድርጎ ወደ ላይ ከፍ ሲል እስከ 13 ይሄዳል ከስብከት ቀጥሎ የብርሃን ቀን ስለሆነ ብርሃን ደግሞ ከ አስራ አራት ካለው ቀጥሎ እስከ ሀያ ባሉት ቀናት ይመላለሳል ማለት ነው እንግዲህ ለዚህም እለት መነሻ የምናደርገው የትምህርት ርዕሳችን ለሰው ሁሉ የሚያበራ እውነተኛ ብርሃን የሚለው ይሆናል ማለት ነው እንግዲህ ይሄ ነው የትምህርታችን መነሻ ለሰው ሁሉ የሚያበራ እውነተኛ ብርሃን በጌታችንና እና በአምላካችን በመላእክታችን ኢየሱስ ክርስቶስ ቅዱስ ወንጌል በዮሐንስ 1 ዘጠኝ ላይ የተቀመጠው ያለው ማለት ነው ስለዚህ ለሰው ሁሉ የሚያበራ እውነተኛ ብርሃን እንግዲህ ከዚህ ቃል ስንመለከት ሁለት ቃላት አሉ አንደኛው ለሰው ሁሉ የሚያበራ ሰዎች ሁሉ የሚያገኙት ሰው ሁሉ ሰው የሆነ ሁሉ ሊጠቀምበት የሚችል ብርሃን ሲሆን እውነተኛ ብርሃን የሚለው ነው ደግሞ እውነተኛ ብርሃን ታይቶ የማይጠፋ ጊዜያዊ ያይደለ እውነተኛ ብርሃን ማለት ነው እና ስለዚህ ነው ለሰው ሁሉ የሚያበራ እውነተኛ ብርሃን የተባለው ማለት ነው እንግዲህ ለሰው ሁሉ የሚያበራ እውነተኛ ብርሃን ስንል ከዚህ የተለዩ ለሰው ሁሉ ማብራት የማይችሉ ዘላቂዎች ያልሆኑ ብርሃኖች እንዳሉ እናያለን እነዚህም ብርሃናት ያው ዘወትር የምንጠቀምባቸው ፍጡራን የሆኑና ወይም ደግሞ ከፍጥረቱ የተሰሩ የሰው እጅ ስራ የሆኑ ቁሳውያን ብርሃኖች ናቸው ማለት ነው ለምሳሌ የፀሀይ የጨረቃ የከዋክብት ብርሃን እንደ አባቶቻችን ዘመን ችቦ ከጸዋት ቀጥቅጠው ያበሩት የነበረ የችቦ ብርሃን ወይም ከዘይት ያዘጋጁት የነበረ የቀንድል ብርሃን አሁንም በዘመናችን እድገት የተሰራው የኤሌክትሪክ ብርሃን እነዚህ የመሳሰሉት ሁሉ ከዚህ ብርሃን የተለዩ ናቸው ማለት ነው እነዚህን ጊዜ ይገድባቸዋል ግርዶሽ ይከለክላቸዋል ዘላቂዎች ብርሃኖች አይደሉም ማለት ነው ስለዚህ ከዚህ የተለየውን ብርሃን ነው እንግዲህ ከዚህ የተለየውን ብርሃን ለሰው ሁሉ የሚያበራ እውነተኛ ብርሃን የሚለው ማለት ነው ይህ ብርሃን ማን ነው ስንል አባቶቻችን ነቢያት በትንቢታቸው ዳዊት ለምሳሌ በመዝሙሩ ፈኑ ብርሃነ ከወጽድቀ ከማንቱ ይምርሃኒ ወይ ሰዳኒ ደብረ መቅደስ ከ አቤቱ ብርሃንህን ላክልን በጨለማ ቦታ ነው ያለ ነው እያለ ወደ እውነተኛው መቅደስህ ያደር ሰንዘንድ ብርሃንህን ላክልን በማለት በመዝሙር ዘጠኝ ላይ አስቀምጦት እና ያለን ማለት ነው እንግዲህ ይህ ብርሃን እንደሚታወቀው የሰው ልጅ ተፈጥሮ በክብር በገነት ተቀምጦ ሳለ ተዛዘ እግዚአብሔርን ተላልፎ ህገ እግዚአብሔርን አፍርሶ የክብር ቦታውን እንዲለቅ እንዲዋረድ በመደረጉ ይህን ስህተት የፈጸመው የመጀመሪያው ፍጡር አዳም በፈታሂነቱ መሀሪነቱን ተመራምሮ ይላሉ አባቶቻችን ሊቃውንት ባጠፋ የፈረደብኝ ይቅርታ ብጠይቀው ይምረኛል ይቅር ይለኛል ወደ ቀደመ የክብር ቦታ ይመልሰኛል በማለት ሱባኤ ገብቷል በሱባኤውን መሰረት ከሱ ዘር ተወልዶ እንደሚያድነው ጌታ ቃል ገብቶለታል ማለት ነው ለዚህን ሐዋርያው በገላታ አራት አራት ላይ ዋመ በጽሃ እድሜሁ ፈኖ ወልዶ ወተወልደን ብሲት የቀጠሮ ቀን በደረሰ ጊዜ ጌታ ከሴት ተወለደ ብሎ ልጁ ላከ ከሴትም ተወለደ ብሎ ያስቀመጠው ማለት ነው ስለዚህ ይሄን ነው እንግዲህ አባቶቻችን ነቢያት ይሄን ብርሃን ይህ ብርሃን እንደወርድላቸው ከጨለማ ከኃጢአት ህይወት እንዳወጣቸው ወደ ቀደመቱ ወደ ክብር ቦታ ወደ ገነት እንዲመልሳቸው ሲመኙ ሱባኤ ሲቆጥሩ ትንቢት ሲናገሩ የነበሩት ማለት ነው በዚህ ም ነው ነቢዩ ኢሳይያስ በተናገረው ትንቢት በኢሳይያስ ዘጠኝ ሁለት ላይ በጨለማ የሄደ ህዝብ ብርሃንን አየ በሞት አገርም ለኖሩ ብርሃን ወጣላቸው እያላስቀድሞ በጨለማ የነበረ ህዝብ ብርሃንን አየ በሞት ጥላ የሚኖሩም ወይም የኖሩ ብርሃን ወጣላቸው እንደገና አሁንም በኢሳይያስ ስሳ ሶስት ላይ ደግሞ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ እያለ ይህ ብርሃን ወደዚህ አለም እንደሚመጣ የጨለማው አለም በዚህ ብርሃን እንደሚበራ አስቀድሞ ይናገር የነበረው ማለት ነው አሁንም ደግሞ ነቢዩ ዳዊት በመዝሙር ሶስት ላይ አስቀምጦ እናያለን ማለት ነው በብርሃንህ ብርሃንን እናያለን አንተ ብርሃን ነህ ብርሃንነት ብርሃንህን የምናይበት ጊዜ ይኖራል ይመጣል እያለ ይህ ብርሃን እንደሚመጣ ይናገር ነበር ማለት ነው ም ነቢያት በዚህ መሰረት ይህ ብርሃን ወደዚህ አለም እንደሚመጣ የጨለማውን አለም በብርሃንነቱ እንደሚያበራው ከጨለማ ህይወት ከሲወል አውጥቶ ወደ ብርሃናዊ አለም ወደ ገነት ወደ መንግስተ ሰማያት ሰዎችን ሁሉ እንደሚመልሳቸው አስቀድሞ ይናገር ነበር ማለት ነው እንግዲህ ይሄ ትንቢት የነቢያቱ ትንቢት ሲፈጸም የነቢያቱ ሱባኤ ሲያልቅ የነብያቱ ትንቢት ሲደርስ ይህ ብርሃን ተብሎ የተጠራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም መላክ መልአክ በራሱ ፈቃድ ተጸንሶ ተወልዷል ማለት ነው ስለዚህ ነው አባቶቻችን ሊቃውንትም እመቤታችን ቅድስት ድንግል ማርያምን ወላዲታ አምላክ ሲሏት በሌላ አጠራር ደግሞ እመ ብርሃን ወላዲተ ብርሃን ይሏታል ማለት ነው ስለዚህ የወለደችው አምላክን ስለሆነ ወላዲታ አምላክ የወለደችው ይህን ብርሃን ስለሆነ ወላዲተ ብርሃን እነ ብርሃን ብለው ይጠሯታል ማለት ነው ስለዚህ ነው እንግዲህ ሲመሰክር ነው ማለት ቅዱስ ዮሐንስ ለሰው ሁሉ የሚያበራ እውነተኛ ብርሃን ብሎ የጻፈው ይህን ወንጌል እንግዲህ የጻፈው ዮሐንስ ወንጌላዊ ነው ስለዚህ ምስክር የሆነውን መጥምቀ መለኮት ዮሐንስን በማንሳት ነው ስለዚህ ብርሃን ሊመሰክር የመጣ ስሙ ዮሐንስ የተባለ ምስክር ነበረ ምስክርነቱም እውነት ነበረ እርሱም ሊመሰክር የመጣው ለሰው ሁሉ ስለሚያበራው ስለ እውነተኛው ብርሃን ነው እያለ የጻፈው ማለት ነው እንግዲህ ስለዚህ ብርሃን ነው እንግዲህ በተወለደ ዮሐንስ መጥምቁ በተወለደ በስምንተኛው ቀንም ለዮሐንስ ስም በማውጣት ላይ የነበረው አባቱ ዘካርያስ እንዲህ ሲል የተናገረው ሊቁ ያሬድ ቅዱስ ያሬድ እንደተናገረው ዘካርያስ ካህን አረጋዊ ጻዲቅ ታላቁ አረጋዊ ዘካርያስ አንከረ ወተደም ስለዚህ ብርሃን ተደንቆ እንዲህ ሲል ተናገረ ይላል አንከረውት ከሰታ አፉ ወይብ በሳሃሉ ወምረቱ ለዛሃው ማርያም ወሰረ ቀብርሃኑ ከሰማይ ካርያም ላ ለጎበኘን በይቅርታው ለተመለከተን ለእግዚአብሔር አድናቆቱን ሲገልጽ በብርሃኑ በይቅርታው በቸርነቱ የጎበኘን እያለ በአድናቆት ሲናገር እንደተሰማ እንደ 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 መሰከረ የተናገረው ማለት ነው እንግዲህ ይህ ብርሃን ነው እንግዲህ በአሁኑ ሳምንት ይህን መታሰብ ያድርገን ከልደቱ በፊት አባቶቻችን በናፍቆት ይህ ብርሃን መጥቶ ወደ ቀደመ ቦታችን እንደሚመልሰን አስቀድመው በማየት ይህን ነው ለሰው ሁሉ የሚያበራውን ብርሃን በመጠባበቅ የነበሩት ማለት ነው ምክንያቱም ሌሎችን ብርሃን ስናያቸው ለሰው ሁሉ ማብራት አይችሉም ሀላፊያን ናቸው ፍጡራን ናቸው ቁሳውያን ናቸው ሊሆኑ አይችሉም ስለዚህ ጨለማ የሚወገደው በዚህ ብርሃንነት ነው ማለት ነው በዚህ ብርሃን በእውነተኛ ብርሃን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው ስለዚህ ነው እንግዲህ ብርሃን መጻ ስተ አለም ብርሃን ወደ አለም መጣ ነገር ግን ወአብደረ ሰብ ጽልመተ እንብርሃን ሰው ግን ከብርሃን ይልቅ ጨለማን ወደደ ወደዚህ ወደ ብርሃናዊ አምላክ ወደ እውነተኛው ብርሃን ወደ ኢየሱስ ክርስቶስ ቀርቦ በብርሃን መመላለስ በብርሃን መኖር ሲቻለው ሰው የጨለማውን ህይወት መርጦ ወደ ጨለማ ሄደ ነገር ግን ወደዚህ ብርሃን መቅረብ ነበረበት ሲል ነው እንግዲህ ብርሃን መጻው ውስጥ ዓለም ብርሃን ወደ ዓለም መጥቷል ማለት ና ይሄ ብርሃን ነው እንግዲህ ወደዚህ አለም መጥቶ ተወልዶ ወደ ቀደመ ቦታችን መልሶ ወደ ክብራችን መልሶ በቀደመ ቦታችን በብርሃናዊት ዓለም በገነት በመንግስተ ሰማያት እንድንኖር ያደረገን ማለት ነውና ይሄ ነው እውነተኛው ብርሃን ለሰው ሁሉ የሚያበራው ብርሃን ስለዚህ ቅዱስ ዮሐንስም ሲጽፍ ዮሐንስ የሚባል አንድ ሰው ነበረ እሱም ስለ ብርሃን ይመሰክር ዘንድ መጣ እርሱ ግን ብርሃን አልነበረም በማለት ያስቀምጣል ምን ማለት ነው ይሄ ራሱ ዮሐንስም አንተ ክርስቶስ ነህን ባሉት ጊዜ አይደለሁም ማለት ብርሃን ማለት ክርስቶስ ስለሆነ ነው ነተኛው ብርሃን ክርስቶስ ስለሆነ አንተ ክርስቶስ ነህን ሲሉት አይደለሁም ስለ ክርስቶስ ልመሰክር የመጣሁ ነኝ እኔ አዋጅ ነጋሪ ነኝ ነቢዩ ኢሳይያስ እንደተናገረ መንገዱን ጥረጉ ብዬ የምሰብክ የማስተምር የምናገር አዋጅ ነጋሪ እንጂ እኔ ክርስቶስን አይደለሁም እንዳውም የእግሩን ጫማ መፍታት የማልችል ታናሽ ነኝ እያለ ራሱን ዝቅ አድርጎ የገለጸው ማለት ነው እና ብርሃን ኢየሱስ ክርስቶስ ስለሆነ ነው እኔ ራሱ ብርሃን አልነበረም የሚለው ምክንያቱም የኢየሱስ ክርስቶስ ብርሃንነት የባህሪ ብርሃንነት ነው ብርሃን ማለት ራሱ እግዚአብሔር ስለሆነ ነው ብርሃን ማለት ራሱ ኢየሱስ ክርስቶስ ስለሆነ ነው ይሄ ቅዱሳን ብርሃንነት ግን ከርሱ የተሰጣቸው የጸጋ ብርሃንነት ነው ለምሳሌ ሐዋርያቱን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምራፍ አምስት ላይ አንተ ሙውቱ ብርሃን ለአለም እናንተ የአለም ብርሃን ናችሁ ሲላቸው እናያለን አንተ ሞቱ ብርሃን ወለ እናንተ የዓለም ብርሃን ናችሁ ዓለምን በትምህርታችሁ ታበሩታላችሁ ለዓለም ብርሃን ተሆናላችሁ ሲል አንት ሞቱ ብርሃኑ ላሉ ብሏቸዋል ይህ ብርሃን ግን ወለ እውራሃን ብርሃነ የተባለ ወለ እውራን ለእውራን ብርሃን የሆነ እውራን አሁን ይህን ቁሳዊውን ብርሃን ማየት አይችሉም ይህ ብርሃን ግን ኢየሱስ ክርስቶስ ግን ጌታችን አምላካችን መድኃኒታችን ክርስቶስ ወለ እውራን ብርሃነ ለእውራንም ብርሃናቸው ነው የተባለ ነው ማለት ነው ስለዚህ በነቢያትም ብርሃን እየተባለ ተጠርቷል ቅድም እንዳልነው በካህኑ ዘካርያስም ብርሃን እየተባለ ተጠርቷል በዮሐንስም ደግሞ በቅዱስ ዮሐንስ ራሱ በመሰከረው በጻፈው እውነተኛ ብርሃን በማለት ራሱን ሲገልጸው ሰምተናል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ስለ ራሱ ብርሃንነት መስክሯል ማለት ነው ስለ ራሱ እኔ እውነተኛ ብርሃን ነኝ በማለት በእኔ የሚያምን በጨለማ አይኖርም እኔ እውነተኛ ብርሃን እሆነዋለሁ በማለት ሲመሰክር እንሰማለን ማለት ነው ነቢዩ ኢሳይያስም ከዚህ በኋላ እግዚአብሔር ለዘላለም ብርሃንሽ አምላክሽ ክብርሽ ይሆናል ፀሀይ በቀን ብርሃን አይወጣልሽ አያስፈልግሽም የጨረቃን ብርሃን በሌሊት አይበራልሽም ራሱ ብርሃንሽ እግዚአብሔር ይሆናል ሲል በኢሳይያስ 6 ተናግሯል ማለት ነው እና ስለዚህ ራሱ ብርሃን መሆኑን የምናይበት የምንመለከበት ሳምንት ነው ማለት ነው እና ስለዚህ በዚህ ብርሃን ህግና ትእዛዝ ስንሄድ ነው እንግዲህ እኛ ብርሃን ሳለ ተመላለሱ በፀሀይ የሚመላለስ ቀን ሳለ የሚመላለስ አይሰናከልም እያለ በየቦታውም የሚነግረን ለዚህ ነው ማለት ነው እና በዚህ መሰረት ነው ወንጌላዊ ዮሐንስ ለሰው ሁሉ የሚያበራ እውነተኛ ብርሃን በማለት ያስቀመጠው ማለት ነው እና ስለዚህ ነው ይሄን ሁላችን ልናውቅ ልንረዳ የሚገባን ማለት ነው እና በዚህ መሰረት ነው እንግዲህ አባቶቻችን አስቀድሞ በዚህ ነው በናፍቆት ይጠብቁት የነበረው እንግዲህ ከልደት በፊት ያሉትን ቀኖች ስናያቸው ይሆነ በተመሳሳይ ጩኸት ነው የጩኸት የስብከቱን ስናይ የብርሃኑን ስናይ የኖላዊን ስናይ ሶስቱም ልክ አባቶቻችን በጭንቀት እንደነበሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት የነበረውን ዘመን ሲያዩት በዚህ ታላቅ ምሳሌ ነው የመጀመሪያውን ለምሳሌ ፈኑ ደከ ማርያም አዲህነኒ ባልሀኒ እማይ ብዙ እጅህ ላክ ልንና ጉድጓድ ውስጥ ተጥለናል በእጅህ ጎትተን ከጭቃ ጉድጓድ አድነን። ፈኑ ብርሃነ ከወጽድቀ ከማንቱ ይምርሃን ወይ ሰዳን ይደብረ መቅደስ ከ በጨለማው ውስጥ ስላለን ከጨለማው እንድንወጣ ብርሃንህን ላክልን ኖላዊ ሆም ለእስራኤል አጽም እንደ ተበተኑ በጎች ሁነናልና የእስራኤል እረኛ ጠባቂ ሆይን አጠብቀን እያሉ ልክ በይህ ከጭቃ በወደቀ ሰው ከውጭ ባለ በእጅ ተስቦ ተጎትቶ እንደሚወጣ በጨለማ ያለ ሰው ብርሃን ተልኮለት በብርሃን አማካኝነት ወደ ብርሀን ወደ ቦታ ወደ ቦታው ደርስ የተበተኑ በረኛ እንደሚሰበሰቡ በዚህ እየመሰሉ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን ከወደቁ የሚያነሳቸው መሆኑን ከጨለማ የሚያወጣቸው መሆኑን ከተበተኑ የሚሰበስባቸው መሆኑን ስለ መሰለ ነው እየመሰሉ ነው ይናገሩ የነበረውና ስለዚህ ነው እንግዲህ ይሄንም መታሰቢያ ያቀን ከልደቱ ፊት በፊት ማድረጋች ማድረጋቸው አባቶቻችን መምጣቱን ይጠብቁበት የነበረውን ዘመን ለማሰብ ተብሎ የተደረገ ነው ማለት ነው በዚህ መሰረት ነው እንግዲህ ይሄን አስበን ነው እና ስለዚህ ይሄን ስናይ ብርሃናችን እርሱ መሆኑን በርሱ ብንሀንነት የምንመላለስ መሆኑን ወደ ቀደመ ክብራችን በእሱ የተመለስን መሆኑን በዚህ ነው እና አባቶቻችንም ሊቃውንት ከዚህም በመነሳት ይህን ብርሃን በውዳሴያቸው በድርሳናቸው እያስገቡ ይጠሩታል ለምሳሌ ቅዱስ ኤፍሬም የመቤታችንን ውዳሴ ባደረሰበት በመጀመሪያው በለተሰኑ ብርሃን ዘባአ ማንዛ ያበረለ ኩሉ ሰብ ለሰው ሁሉ የሚያበራ እውነተኛው ብርሃን ብሎ የወሰደው ቀጥታ ንባቡን ከዚህ መጽሐፍ ቅዱስ ወስዶ ነው ማለት ነው ቀጥተኛ ንባቡን ነው ለሰው ሁሉ የሚያበራ እውነተኛው ብርሃን እያለ የጠራው ታላቁ ሊቅ የሀገራችን ሊቅ አባ ወርጊስ ዘጋ ሲጫም ኮከበ ብርሃና ብርሃን ጽባሃዊ ወ ወጻሃይ ጽድቅ አራያማዊ የንጋቱ ኮከብ የፀሐዩ የአረያሙ ፀሐይ እያለ የሚጠራው ማለት ነው እና በዚህ መሰረት ነው እንግዲህ ዝም ብለው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አድርገው አይደለም ማለት ነው ወፀሐይ ጽድቅ አረያማዊ እውነተኛው አራያማዊ የእውነት ፀሐይ የእውነት ጸሀይ የታችን መድኃኒታችንም ኢየሱስ ክርስቶስ መጽሐፈ ኪዳንን ለሐዋርያ ሲያስተምራቸው ብርሃንነቱን እየተናገረ ነው ዘገብረ ብርሃነ ጸሐይ አርብ ወማሀይቶት ዘይጠፍ የብርሃናት ጌታ መሆኑን ሌሎች ብርሃናት በሱ የተፈጠሩ መሆኑን ዘገብረ ብርሃነ ብርሃንን የፈጠረ ነገር ግን እሱ ራሱ ብርሃን የሆነ ዘይ አርብ ይሄኛው የምናየው ጸሀይ ጊዜ ይገድበዋን ግርዶሽ ጋርደዋን በጊዜ የተወሰነ ነው እርሱ ግን ጸሀይ ዘይ አርብ እርሱ ግን የማይጠልቅ የማይጠፋ ጊዜ የማይገድበው ግርዶሽ የማያግደው እውነተኛ ብርሃን ነው ወማህቶ ዘይ ጠፍ ሌሎች መብራቶችን ብናበራቸው የሚጠፉ ብርሃናት ናቸው ይጠፋሉ ፍጆታ አላቸው ፍጆታቸውን ሲጨርሱ ይጠፋሉ እርሱ ግን ወማህቶ ዘይ ጠፍ የማይጠፋ ብርሃን ነው ሲል ያስቀምጠዋል ማለት ነው እና ብርሃንነቱን እንዲህ ነግሮና ማለት ነው እና የማይጠፋ የማይጠልቅ ጸሀይ የማይጠፋ ብርሃን የማይጠፋ መብራት በማለት ስለ እርሱ ብርሃንነት ይናገራል ማለት ነው እና ይህን ነው እንግዲህ ይህን ሳምንትም ስለዚህ ብርሃንነት ነው የሚዘመረው መዝሙር ለምሳሌ ቅድም ያነሳ ነው የነቢዩ ዳዊት መዝሙር በዚህ ቀን ይዘመራል ይሰበካል ፈኑ ከ ወጽድቀክ ብርሃንህን ላክልን እማንቱ ይምርሃኒ ወይ ሰዳን የደብረ መቅደስከ እኔ የዚህ ተጓጉያለሁ መንገድ ላይ ይቻለሁ በውስጥ አብያቴ ከእግዚኦ ወደ ቤትህ እንድመራኝ እንድወስደኝ ህን ጽድቅህን ላክልን እያለ ነቢያቱን ወክሎ ነቢዩ ዳዊት በመዝሙሩ የተናገረው ማለት ነው እና በዚህ መሰረት ነው እንግዲህ ብርሃንነቱንም በተግባር ያሳየ ነው በተግባር ያሳየ ነው በትክክለኛ ወለ እውራን ብርሃነ እንደተባለው በዮሀንስ ወንጌል ምራፍ ዘጠኝ ስንመለከት ደቀ መዛሙርቱ ከእናቱ ማህፀን ጀምሮ እውር የነበረውን እንደውም የአይን ምልክት የሌለው የነበረውን ግንባረ ልሙት ፍጡር ሲያዩ በኃጢአተ መኑ ተወልደ ዝንቱ እውር ይሄ እውር የተወለደው በማን ኃጢአት ነው በደሉ ኃጢአቱ የማን ነው እርሱ ነው በደሉን የፈጸመው ኃጢአቱን የሰራው ወይስ ወላጆቹ ናቸው ወይስ ማን ነው ተጠያቂው ለዚህ ይህ ሰው እንዲህ እውር እንዲህ ግንባረ ልሙት ሆኖ እንዲወለድ እንዲፈጠር ያደረገው ማን ነው ብለው በጠየቁት ጊዜ ጌታችንን መድኃኒታችን ኢየሱስ ክርስቶስ እንዲህ ነበር ያላቸው እርሱም አይደለም ወላጆቹም አይደሉም እሱ ኃጢአት ስለሰራ አይደለም ነገር ግን የእግዚአብሔር ስራ ይገለጥ ዘንድ ነው እንዲህ የሆነው አላቸው እንዲህም አለ በአለም ሳለሁ የዓለም ብርሃን እኔ ነኝ በአለም ሳለሁ አሁን እኔ ብርሃን ነኝ እሱ የአይን ብርሃን የሌለው ነው እርሱ አይን የሌለው ነው እውር ነው ነገር ግን እኔ ብለሱ ብርሃን እንሰጠው ዘንድ እኔ ራሱ ራሴ ብርሃን ነኝ በአለም ሳለሁ የአለም ብርሃን እኔ ነኝ ይህንም ብሎ በምድር ላይ ምራቁን እንትፍ አለ በምራቁም ጭቃ አድርጎ የእውሩን አይን ቀባው እንዲህም አለው ሂድና በሰሊሆን መጠመቂያ ታጠብ አለው ሂዶም ታጥቦ እየተመራ ሂዶ እያየ ተመለሰ ስለዚህ ነው በአለም ሳለሁ የአለም ብርሃን እኔ ነኝ እኔ ራሴ ብርሃን ነኝ ብርሃን ልሰጠው ይችላለሁ ብሎ ጭቃ ቀብቶ በሰሊሆም ፈሳሽ ውሃ እንዲታጠብ እንዲጠመቅ አድርጎ ብርሃንን እንዳይ አድርጎ ብርሃን እያየ እየተመራ ሄዶ ብርሃን እያየ ተመልሰዋል ማለት ነው ስለዚህ ነው እንግዲህ ወለእውራን ብርሃነ ለእውራንም ብርሃናቸው አንተ ነህ ተብሎ የተነገረለት ማለት ነው በዚህ መሰረት ነው እንግዲህ ራሱ ብርሃን መሆኑን የምናይበት ነው ማለት ነው ሌላውን ስናይ ግን እውነተኛ ብርሃን አይደለም እውነተኛ ብርሃን አይደለም በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ስናነብ አስር ቆነጃጅት ሙሽራው ለመቀበል እንደወጡ አምስቱ ብልሆች ሆነው ለብርሃን የሚሆናቸው ዘይትን እንዳዘጋጁ አምስቱ ግን ሰነፎች ሁነው እንዳላዘጋጁ ሙሽራው ከመምጣቱ አስቀድመው እንዳንቀላፉ እንደተኙ ሙሽራው በመጣ ጊዜ ግን አስሩ ሁሉ እንደነቁ አምስቱ ግን ዘይት ጎሏቸው እንደነበረ ይነግረናል ማለት ነው ስለዚህ አብርተው ወደ ሙሽራው እንዳይሄዱ የያዙት ወደ ሙሽራው ሲሄዱ ያህል ያዙት ተቋርጠዋል ምክንያቱም የሚያልቅ የሚያቋርጥ መብራት ዘይት ስለነበረ የያዙት ሙሉ እስካላደረጉ ድረስ አልሞላላቸውም ስላልያዙ አልያዙም ነበር ማለት ነው ስለዚህ መብራታቸው ጠፍቷል እና ሌሎቹንም እባካችሁ ዘይ ስጡን መብራት ዘይታችን ስላለቀ መብራታችን ጠፍቷን አብረን እናንተ ጋር ሙሽራውን መቀበል አልቻልንም ሲሉ ሲጮሁ ያሳየናል እነዚያም ደግሞ ለእኛና ለእናንተ አይበቃም የያዝነው ዘይት ለእኛና ለእናንተ የሚሆን አይደለም ወደሚሽጡ ሂዳችሁ ግዙ እኛ የያዝነው ነው ለራሳችን ነው ለሁላችን የሚበቃ ዘይት አይደለም ማለት ነው ብለው ሲናገሩ ምንድን ነው የሚያሳየን ሌሎችን ብርሃን ለከፊል ሰዎች የሚሆኑ ለከፊል ግን የማይሆኑ ጊዜያቸውን የሚጨርሱ ከጊዜ በኋላ የሚያገለግሉ ሁነን ናቸው ይሄን ግን ያለን ምንድን ነው ለሰው ሁሉ ለእኛ ይበቃ ለእናንተ ይበቃም የሚባል አይደለም በእኛ አካባቢ ያለ በሌላው አካባቢ ግን የለም የማይባል እስከዚህ ጊዜ እንጠቀምበታለን ከዚህ በኋላ ግን ሊያገለግለን አይችልም የማይባል ለሁሉም መብቃት የሚችል ለሁሉም መሆን የሚችል መሆኑን የምናይበት ማለት ነው እና እነዚያ ለእኛና ለእናንተ ሊሆን አይችልም አሉ ይሄ ግን ምናለን ወንጌላዊ ዮሐንስ ብርሃን ዘያበር ለኩሉ ሰብ ለሰው ሁሉ የሚያበራው ወነተኛው ብርሃን ማለት ነው በቤት ውስጥ ላሉት በቤት ውስጥ ይላሉት በደው የምላሉት በጤና ምላሉት በስደት ምላሉት በሃገር ምላሉት ለሁሉም የሚሆን ብርሃን ማለት ነው ለምሳሌ ጌታችን መራታችን ኢየሱስ ክርስቶስ በማቴዎስ ወንጌል ቅድም እንዳልነው በአምስት ላይ ሐዋርያቱን እናንተ የዓለም ብርሃን ናችሁ መብራትን አብርተው እንቅብ አይደፉባትም በቤት ውስጥ ሁሉ ላሉ ታበራ ዘንድ በመቅረዟ ላይ ያስቀምጧታል እንጂ በማለት ሲናገር እንሰማለን ማለት ነው በቤት ውስጥ ላሉ ታበራ ዘንድ በመቅረዝ ላይ ይሰግ ስለዚህ በቤት ውስጥ ላሉ ሰዎች ታበራ ዘንድ በመቅረዝ ላይ የተሰቀለች መብራት የምታበራው በቤት ውስጥ ላሉ ማለት ነው ስለዚህ ያቺ መብራት የምታበራው በቤት ውስጥ ላሉ ነው ያውም እንኳ ጌታችን መላይታችን ኢየሱስ ክርስቶስ እንደገለጸው እንቅብ አይደፉባትም። እንቅብ ይደፉባት በቤት ውስጥ ላሉትም አታበራም በመቅረዝ ላይ ቢሰቅሉት ቢሰቅሏት ደግሞ በቤት ውስጥ ላሉት እንጂ በውጭ ላሉት አታበራም የውስጥ መብራት ናት ማለት ነው ይህ ብርሃን ከዚህ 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 ሲለይ ነው እንግዲህ ወንጌላዊ ዮሐንስ ለሰው ሁሉ የሚያበራው ብርሃን ውነተኛው ብርሀን ውነተኛው ብርሃን ምክንያቱም ሌሎች እውነተኞች አይደሉም ጸሀይ ይጸልም ወር ደመ ይከውን ወከዋክብት ይወድቁ ፍጡራ ጸሀይ ይጨልማል ጨረቃም ደሚሆናል ከዋክብትም ያልፋሉ ይጠፋሉ ሁሉም ሀላፊ ጠፊ ነው በማለት ማለት ነው በዚህ መሰረት ነው እንግዲህ ስለዚህ ነው ዘላለማዊ የሆኑን ስለዚህ ሰለስቱ ሜትም በአንቀጽ ሃይማኖታቸው ይህን ብርሃን ነው የጠቀሱት ጌታችን መድኃኒታችን ሱስ ክርስቶስ ሲገልጹት ብርሃን ዘእም ብርሃን አምላክ ዘእም አምላክ ዘበአማን ጌታችን መድኃኒታችን ሱስ ክርስቶስ ዘተወልድ ወአኮ ዘተገብረ ይሄ ከብርሃን የተገኘ ብርሃን ከአምላክ የተገኘ እውነተኛ አምላክ ዘተወልደ ዋአኮ ዘተገብረ የተወለደ እንጂ የተፈጠረ ያይደለ አዎ ጥንት መሰረት የሌለው ፍጻሜም የሌለው ብርሃን ዘብአማን እውነተኛው ብርሃን ብለው ይህን ባህን ቀጽ ያስቀመጡልን ብርሃን ብለን ልንጠራው ጌታችን መዳታቸው ስ ክርስቶስ ብርሀን ዘእን ብርሃን ከብርሃን የተገኘው ብርሃን ነው ብለው ያስቀመጡት ማለት ነው እና ብርሃን ብለን ስንጠራ እውነተኛው ብርሀን ብለን ስንጠራ ይህን ነው ማንሳት ማየት ያለብንና ስለዚህ ነው እንግዲህ አንሶሰው በብርሃኑ እንዘክ እንዘብክሙ ብርሃኑ ብሎናል ማለት ነው ነውና እሱ ብርሃን ሲሆን ምንድነው አሁን አንሶሰው በብርሃኑ ዘክሙ ብርሃን ማለት ብርሀን ሳላችሁ በብርሃን ተመላለሱ ማለት እኔ ብርሃን አምላካችሁ ሳለሁ በእኔ ህግ በእኔ ትዛዝ በእኔ መመሪያ ተመላለሱ እንዘብክሙ ብርሃን ብርሃን ሳላችሁ በዚህ አንጻር ስናይ ብርሃን እድሜያችን ነው ብርሃን የምንሰራው ስራ ነው በብርሃን መመላለሳችን በሱ ህግ መመሪያ በሱ ትእዛዝ መመላለሳችን ነው ስለዚህ እርሱ ብርሃናዊ እንደሆነ በዚህ ብርሃናዊ አምላክ በዚህ ብርሃን አምላክ ህግና ስርአት እየተመላለስ ህጉን ጠብቀን ትእዛዙን ፈጽመን እንደ ህጉና እንደ ትእዛዙ ኑረን ከጨለማው አለም ወጥተን ወደ ብርሃኑ እንድን እንድንገባ የምንነቃቃበት ነው እሱን ብርሃን ብለን ስንጠራ እኛ በብርሃን የብርሃን ልጆች እንደሆን እናንተ የብርሃን ልጆች ናችሁ ሲልም ን ማለት ነው በዚህ መሰረት ነው እንግዲህ ብርሃናዊ የሆነ አምላካችን ራሱ ብርሃን የሆነ ጌታችን መድኃኒታችን የሱስ ክርስቶስ በሱ ህግ በሱ ትእዛዝ መሰረት እየተመላለስ ብርሃናዊት የሆነች ሰማያዊት አለምን እንድንወርስ ያነቃቃን ያነሳሳን ለፍጻሜም ያብቃን ይሄ ነው ማለት ነው እና እርሱም ብርሃንነት አውቀን በእርሱ ካልኖርን የእርሱ ብርሃን ካልበራልን ጥቅም የለንም ማለት ነው እና አባቶቻችን ይሄን ስላወቁ ነው አስቀድመው ብርሃንን ጠብቀው ልደቱን አክብረው ብርሃን መጻ ውስተ አለም ብርሃን ወደ አለም መጣ ብለው የሚያከብሩት በየአመቱ የሚያስቡት በየለቱ የሚያስቡት ማለት ነው ስለዚህ ይሄ ብርሃን አምላካችን መድሀኒታችን ኢየሱስ ክርስቶስ በተጠበቀው መሰረት መጥቶ ጨለማውን አለም በብርሃንነቱ አብርቶ ስጋውን ቆርሶ ደሙን አፍሶ የዘላለም ህይወት የዘላለም መድሀኒት አድርጎ በብርሃናዊው አለም እንድንኖር ያደረገን ክብር ምስጋና ይግባው በንሳ ህይወት ራሳችንን አስተካክለን በቅዱስ ስጋው በክቡር ደሙ ታትመን የማታልፍ ዘላለማዊት ብርሃናዊት የሆነችውን አለም እንድንወርስ ይፍቀድልን ወስፋት ለእግዚአብሔር